የመኖሪያ ቤት ግቢ ውስጥ በአጥር ዘለው በመግባት የመኪና ቃ የሰረቁ ሁለት ግለሰቦች እጅ ከፍንጅ ተይዘው በስራት ተቀጡ ረዳ ሳጅን ፍሬኒ ገብረ ጻዲቅ ዘግበዋለች ኢንስፔክተር ተዘራብሽር ዝርዝሩን እንደሚከተል ያቀርቧል ተከሳሾቹ ማንደፍሮ በረከትና ዳንኤል ደማኮ ይባላሉ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ አንድ ልዩ ቦታው ኤሊያና ሆቴል አካባቢ ነው በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር አብዮት ደምሴ እንደተናገሩት ተከሳሾቹ ከሌሊቱ 11 ሰዓት ገደማ አቶ አይን አለም ተጫን የተባሉ የግል ተበዳ መኖሪያ ግቢ ውስጥ በአጥር ዘለው በመግባት በግቢው ውስጥ ቆሞ ከነበረ ተሽከርካሪ ላይ ስፖኪዮ ሰርቀው ለማምለጥ ሲሞክሩ በፖሊስ አባላት እጅ ከፍንጅ ተይዘዋል መነሻቸው ከሶማሌ ተራ አካባቢና ቀደም ሲል በደጋጋሚ ወንጀለኛነታቸው ወይም ወንጀል በመፈጸም የሚታወቁ ናቸው አንደኛው ማንደፍሮ በረከት ሁለተኛው ደግሞ ዳንኤል ዶማኮ ይባላሉ የግል ተበዳይ እንግዲህ አቶ አይን አለም ተጫነ የተባሉት ግለሰብ ከላይ በተጠቀሰው ቦታ ላይ ባጥር ጥር ዘለው በመግባት የግል ተበዳይን ተሽከርካሪ የቀኝ ስፖኪዎ ገንጥለው በመሰድ በመሰር በዘለሉበት አጥር ዘለው ሲወጡ በወቅቱ በከተናው ላይ ተመድበው የወንጀል መከላከል ሥራ ሲሰሩ ከነበሩ የመከላከል አባሎች በቦታው ላይ ደርሰው ነው ተጠርጣሪዎቹን ያወዲያው ይዘው ወደ ጣቢያ ይዘው ይመጡልን አቃቢ ህግ በግለሰቦቹ ላይ ክስ ከመሰረተ በኋላ ጉዳዩን ሲመለከት የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛውን ጀል ችሎት ማንደፍሮ በረከትና ዳንኤል ደማኮ እያንዳንዳቸው በሁለት ዓመት ከስድስት ወር ጽኖ ስራት እንዲቀጡ ውሳኔ አስተላልፈል። ጥቆማና መረጃ ከመስጠት ባሻገር በፍርድ ቤት ምስክር በመሆን ህብረተሰቡ ለጸጥታው ስራ እያደረገ ያለውን ድጋፍ አጠናክሮ ሊቀጥል ይገባል ሲሉ ኢንስፔክተር አብዮት መልእክታቸውን አስተላልፈዋል